ይሄኛው ጊዜ ላይ 2022221 በተለይ እስከ 2023 ድረስ ኢትዮጵያ ውስጥ ምን ሊመጣ እንደሚችል እንነጋገር ነበር የሚገርማችሁ ነገር ካልነ ነገር ተጨማሪ ነገሮች ሆኗል በእርግጠኝነት ማለት የሚቻለው ነገር ምንድን ነው ቢዝነስ የሚካሄድበት መንገድ በተለየ መንገድ ይሆናል ኮምፕሊት ራዲካል በሆነ መንገድ ይለወጣል ምንም ጥርጥር የለው ቆይ ተቀጥሮ መስራት ቢዝነስ ነው ቢዝነስ አይደለም ያለንበት ፖዚሽን ያለንበት ቦታ ላይ ያለንን ሚና ማናቀው ከሆነ በጣም እንለፋለን ያሰብነውን ነገር ብንደርስበት እንኳ እንደደረስንበት አላቀ አሁን ባለንበት ቦታ ቫሊዩ ክሬት ማድረግ እንደምንችል እርግጠኛ ካልሆን ምንም አይነት ዋስትና የለም ከዛ መስራቤ ከለቀቅም በኋላ የሆነ ነገር ማድረግ እንደምንችል ብዙዎቻችን የዛሬ ዓመት የሆነ ነገር የሚፈጠር ይመስለናል መሬት ተሽከርክራ ወደ ነበረችበት ቦታ ትመጣለች እንጂ ፀሐይን ዞራ የሚቀጥለው ዓመት ውስጥ የሚፈጠር ምንም አይነት አዲስ ነገር የለም ሰላም እንዴት ናችሁ ይሄኛው የኢምፓክት ሴሚናር ዘውትር ሰኞ ሰኞ የምናደርገው አን በተለያየ ሀሳብ ላይ አቶ አሸናፊ ታየ ትልልቅ ትንተናዎችና እውቀቶች የሚሰጥበት ፕሮግራምነ እያንዳንዷ ነገር ላይ በደንብ በጥልቀት የምትተነተንበት እስኪገባን ድረስ አቶ አሸናፊ የሚያስረዳበት ፕሮግራም ሁልጊዜ ሰኞ ሰዋለን በተጨማሪም ደግሞ በሳምንት 2 ሮብና ቀን ሮብ ቅዳሜ ቀን የሚደረግ የ 6 ሳምንት ደግሞ ስልጠና አለ ህይወት የሚቀይር የስድስት ሳምንት ስልጠና አለ እናንተ ዛሬ አዲስ የመጣችሁ ሰዎች እሱን ስልጠና እንድትጋበዙ እንመክራቸዋለን። ኢምፓክት ሴሚናር የሚደንቅ ተጽዕኖዎች እየፈጠረ ነው በዩትዩብ የምትከታተሉን ሰዎች ዩትዩብ ላይ አቶ ታዬ ወይም ኢምፓክት ሴሚናር ብላችሁ ብትገቡ ይመጣላችኋል ሰብስክራይብ ብታደረጉት በየጊዜው የተለያዩ የሚገራረሙት ምርቶች ታገኛላችሁ የዛሬው ርሳችን እዚህ ላይ እንደምታዩት የመጪው ዘመን የቢዝነስ አካሄድ ይላል ልጆች ሆነን ምን መሆን ትፈልጋላችሁ ስንባል እንደዚህ መሆን እንፈልጋለን እንል ነበረ ዛሬም ራሳችንን እንደ ልጅ እንቆጥርና ምን መሆን ትፈልጋላችሁ ሲባል ከመመለሳችን በፊት መመለስ ያለብን ሌላ ጥያቄ አለ ዘመኑ ምን ይመስላል የሚል መጪው ዘመን ምን ይመስላል ስለዚህ መጪው ዘመን የሚመስለውን ካየን በኋላ መጪ ዘመንን ኢምፓክት ማድረግ እንድንችል ዛሬ አቶ አሸናፊ ታዬ በደንብ አድርጎ ያስረዳናል የመጪው ዘመን መልክምን እንደሚመስል ለመጪው ዘመን መልክ ራሳችን በምን ያህል ደረጃ ማስገዛትና ማዘጋጀት እንዳለብን በሰፊው ይተነትልናል አቶ አሸናፊ ትንሽዬ ቀዳዳ መርከብ እንደምታሰምጥሉ ትንሽዬ ያለንን እውቀት ራሳችን ላይ ስንጨምር ትልቁ መርከባችን ረጅም ሰዓት እንዲንሳፈፍና መድረሻው ላይ እንዲደርስ ሊረዳን ስለሚችል ዛሬ ከሚያስተምርን ከብዙ ነገሮች ትንሽ ነገር ይዘን ከወጣን መርከቡ እንደማይሰምጡሉ እኛም ደግሞ መጪው ዘመን ላይ አንሰምጥም ማለት ነው መንሳፈፍ እንድንችል ወደ መዳረሻችን እንድንሄድ የሚያስችል እውቀት ይሰጠናል አቶ አሸናፊ ታዬ ትንንሽ ሀሳቦችም ትልልቅ ሀሳቦችም አይምሯችን ውስጥ የሚይዙት ቦታ አንድ አይነት ነው ስለዚህ እንዲህ አይነት ቦታ ላይ መተን ትልልቅ ሀሳቦችን ወደ አይምሯችን የምንከትበት ጊዜ ነው እና ያለ ሁላችንም ሳንቀጣጠር እዚህ ከመጣን በአጋጣሚ አይደለም የመጣ ነው የሆነ ነገር ልናገኝ ስለሆነ በመጀመሪያ እዚህ ስለመጣችሁ እንኳን ደስ አላችሁ አቶ አሸናፊ ወደ መድረክ እባካችሁን በከፍተኛ ክብር እንደ ዋላችሁ እንዴት ብንል እንዳትሉኝ አደራችሁ ዛሬ ደግሞ የምንነጋገርበት ርዕስ ያሬድ እንዳለው በመጪው ዘመን ውስጥ ቢዝነስ እንዴት ይሰራል ሌላም ሌላም ነገር ማለት ይቻላል ቤተሰብ እንዴት ይመራል ትምህርት እንዴት ይማራል እንዴት ነው የወደፊቱን ህይወታችንን የምንገነባው እንዴት ነው ደስተኛና በጣም ጸጥ ያለ ሰላማዊ ህይወት የምንኖረው ጫጫታ እየጨመረ ስለሚሄድ ማለት ነው ብዙ የምንባባላቸው ነገሮ ሊኖሩ ይችላሉ ስለወደፊት ስናስብ ሁለት በጣም ዋና ዋና ሀሳቦች አሉ እዚህ ጋር እንደምትመለከቱት አንደኛው መጪው ዘመን ነው ሁለተኛው ደግሞ ቢዝነስ የሚለው ነው ለምን አገናኘሃቸው ልትሉኝ ትችላላችሁ ስለ ቢዝነስ እያደር እንገባበታለን ስለ መጪው ዘመን ግን የተወሰነ ነገር ልንገራችሁ መጪው ዘመን ማለት ኦረዲ አሁን እየሆነ ያለ ነገር ነው የዛሬ አምስት ዓመት የሚሆን ወይም የዛሬ አስር ዓመት የሚጀምር ከተወሰነ ጊዜ በኋላ የሚመጣ ነገር አይደለም እየነገርኳቸው ያለሁት አንዱ ሰው እንዳለው ፊቸር በስ ስ ይላል መጪው ዘመን ኦረዲ የሆነ ነው ኢትዮጵያ ወደት ልትሄድ ትችላለች ብንል ሌሎች ከእኛ በጣም ርቆ መሄዱና እኛ ተከትለናቸው ይን ያለናቸው አገሮችት እንዳሉ ና ከሆነ ባንኮቻችን ምን እንደሚሆኑ የመንግስት አስተዳደር ምን እንደሚመስል ቢዝነስ እንዴት እንደሚሠራ ብዙ ነገሮቻችን በተለየ መንገድ እንደገና ዲዛይን ካልተደረጉ ካልተነደፉ በስተቀር አብዛኛው ነገር ኦቪየስ ነው ወዴት ሊሄድ እንደሚችል ማለት የዛሬ አራት ዓመት ገደማ እናውራ ነበረ አዲስ አበባ እና ቴክኖሎጂ ዩኒቨርሲቲ ውስጥ ቢዝነሶች እንዴ ነው የሚሄዱት ባንኮች ምን ይሆናሉ የተለያየ ነገር እንነጋገር ነበር እና ረጅም ጊዜ አብረ ስለምንል ወደ ስምት ሰዓት ገደማ ይሄኛው ጊዜ ላይ በተለይ እስከ 2023 ድረስ ኢትዮጵያ ውስጥ ምን ሊመጣ እንደሚችል እንነጋገር ነበር የሚገርማችሁ ነገር ካልነው ነገር ተጨማሪ ነገሮች ሆኗል ካልነው በላ አልፎ ማለት ነው በጣም ብዙ ነገሮች ተለውጠዋል ባንኮች ሪስትራክቸር አድርገዋል። ገና ሪስትራክቸር ያደርጋሉ አሁንም በሁለትና በሶስት ዓመት ጊዜ ውስጥ የንግድ ትኩረት ከውጭ በሚመጡ እቃዎች ላይ ትርፍ በመያዝ ከሚደረግ የንግድ አይነት በአገር ውስጥ ተመርቶ የአገርን የፍጆታ ፍላጎት ማገልገል ላይ የተመሰረተ እየሆነ እንደሚሄድ እንናገር ነበር ጥንቆላ አይደለም በነገራችን ላይ በጣም ኦቪየስ ነው የሚገርባቸው ነገር በደንብ አርጋችሁ ካያችሁት ኢትዮጵያ የዛሬ አምስትና ስድስት ዓመት አዚሁ አዲስ አበባ ከተማ ውስጥ ምን አይነት ቢዝነስ እንደሚካሄድ ምን አይነት የግብይ ስርዓት እንደሚኖር ምን አይነት ሆቴሎች ምን አይነት ትምህርት ቤቶች ሊኖሩን እንደሚችሉ ማሰብ ትችላላቸው ግልጽ ስለሆነ ማለት ነው ይሆነ ካለው ነገር ዛሬ ስንነጋገር እንግዲህ የወደፊትን ነገር ማንሳት ያስፈለገው ለምንድን ነው ማለት ነው ወደፊት ከዚህ በፊት ከነበረው ዘመን በተለየ መንገድ ቢዝነስ እንደሚካሄድ ፍንጮቹ ኦረዲ መሬት ላሉ። ይሆን ይሆን አይሆን ይሆን ምንለው ነገር የለም ማለት ነው ተጨባጭ ማስረጃዎችን ሰጣችኋለሁ እዚሁ አዲስ አበባ ከተማ ውስጥ ከምታውቁት ነገር ስለዚህ በእርግጠኝነት ማለት የሚቻለው ነገር ምንድነው ቢዝነስ የሚካሄድበት መንገድ በተለየ መንገድ ይሆናል ኮምፕሊትሊ ራዲካል በሆነ መንገድ ይለወጣል ምንም ጥርጥር የለው እንዴ ሊሆን ይችላል መላመት ማስቀመጥ እንችላለን አንዳንዶቻችን ወደሚሆነው ነገር ቀረብ ያለ ነገር ማለት እንችላለን አንዳንዶቻችን ትንሽ ራቅ ወደሚል ዞሮ ዞሮ ግን እንደሚለወጥ ካወቅንና ለውጦቹን የሚነዱ ፋክተሮች እነማን እንደሆኑ ካወቅን መዘጋጀት እንችላለን ካሁኑ ከሚያመጣብን ችግር ግን ይዞልን የመጣው እድል በጣም ብዙ ነው በጣም ደስ የሚለው ነገር ይሄ ነው ያ ባይሆን ኖሮ የመርዶ ንግርት አይነት ነገር ነበር ማለት ነው ዛሬ የማደርገው እኔንም ንስፓር አረገኝም አረጋቸው ደስ የሚል ለምንድን ነው ይህን ማውራት ከሚያመጣብን ስትረስ ይልቅ ይዞብን የመጣው እጅግ በጣም ትላልቅ እድል አሉ መሬት ላይ አሁን ለእነሱ ውስጥ ማስረጃው መቶ ፐርሰንት ማስረጃው አለ ስለዚህ ዋሹድ ዊዱ እስኪ እኒ ምን ምን እየተካሄደ እንደሆነ በምን መንገድ ብንሄድ በትንሽ ጊዜ በትንሽ ልፋት በትላልቅ እጆቻችን ላይ ባሉ መሳሪያዎች በመጠቀም የብዙ ሚሊዮን ሰዎችን ህይወት የሚለውጡ ነገሮችን ማድረግ እንደምንችል እኔና ከዛ በኋላ ወደ የራሳችን ነው የምንዞረው ማለት ነው ቀጥሎ ባለው ትን ላይ ሁሉ ሰው የየራሱ ዓላማ አለው የየራሳችሁ ተሰጧላችሁ የየራሳችሁ ወደፊት መድረስ የምትፈልጉበት ቦታ አለ የተማራችሁት ትምህርት የምታተኩሩበት የህይወት መስክ ይለያያል እንደየአውዱ ወደ ህይወታችን እንተረጉመዋለን ማለት ነው ስለ ቢዝነስ ለምን ማውራት አስፈለገካላችሁን ቢዝነስ መጀመሪያ እስኪ ብንግባባ ጥሩ ነው ቢዝነስ ምንድን ነው ለእናንተ

ምንሰጠው ሌላ ሂደት ነገር ይኖራል ደግሞ ስለዚህ በአገልግሎት መልክ በምርት መልክ ለዚያ ደግሞ የሚከፈለን ነገር አለ እሱን ማጨድ ማለት ነው ነው ትክክል በተለየ መንገድ የተባለ አንድ አይነት ነገር ጉድ እሺ እንቅስቃሴ ሰዎችን እንቅስቃሴ ሆኖ ግን ለሌሎች ሰዎች ማለት ነው አሁንም አንድ አይነት ነገር ነው ጥሩ ነው ቆይ ተቀጥሮ መስራት ቢዝነስ ነው ቢዝነስ አይደለም ቢዝነስ ነው የምትሉ እስኪጃችሁን አሳዩ ድምፀ ተሃቅበው በጣም የተከለከለ ነው እሺ አውርዱና እናንተ ቢዝነስ አይደለም የምትሉ ሰዎች እስኪጃችሁን አሳዩ ኦኬ እሺ ኦኬ ዲፍረንስ ቢትዊን ቢንግ ኤምፕሎድ ሳምር ልዩነቱ የሆነ መስሪያ ቤትውስጥ ተቀጥሬ ባበረከትኩት አስተዋጽኦ ወሩ መጨረሻ ላይ የሚከፈለኝ ገንዘብ ቢኖረኝና አሁን ደግሞ ወሩ መጠበቅ ላይጠበቅበኝ ይችላል የሰዎችን ተርም መጠበቅ ይችላል በፈለኩበት ላይጠበቅበኝይላልበለግበትበትወጣለ ከዛ በኋላ ግን ፕሮዲስ ማድረግ የሚፈልገው ጤት አን ይነት ነውት ፈልጋለው ከዛ ህይወቴን ሰስተኝ አደርጋለሁ በዚህ መካከል ያለውን ቤዚክ ልዩነት ማን ነው የሚችለው ስ ድምፅ ትንሽ ከፍ ልዩነቱ ምንድን ነው ተቀጥሮ መስራት ላይ ያኛው የቪዥነሪው ባስቀመጠለት ግብልክ ነው ያኛው ተቀጣሪ የሚሰራው ስለዚህ የቀጣሪ ድርጅቱ ለሰጠው ፖዚሽን ሲያገለግል ነው የምናየው ምናልባት ለሰጠው ያል አገልግሎት እንዲሰራለት የቀጠረው ድርጅት ተቀጣሪ አካል ወይ ፕሮዲስ ያደርጋል ወይ ሰርቪስ ይሰጣል ነገር ግን የተሰጠውን ስራ ነው ትክክል የተሰጠውን ነው ያኛው ፈጣሪው ግን ወይም ደግሞ ባለቤቱ ለግል ስራ እየሰራ ያለው ግን ኦረዲ ታይቶታል የታየውን ነገር መስራት ነው አዲስም ነገር እየጨመረ ቫሊው አድ እያደረገ ስለዚህ አሁን ተቀጥሮ የሚሰራው ሰው ቢዝነስ እየሰራ ነው ወይስ አይደለም ቢዝነስ እየሰራ ነው ምክንያቱም ሰርቪስ እየሰጠ ወይም ደግሞ ለዛ ድርጅቱ ለሚሰጠው ፕሮዳክት ይህም ፕሮዲስ እያደረገ ነው ስለዚህ ቢዝነስ ነው ሁለቱም ቢዝነስ ናቸው ምክንያቱም አንዳንድ ጊዜ ወደ አንድ ፖል ብቻ በጣም የተጠጋ ሌላኛውን ብዙ ሰዎች የተሰማሩበትን ነገር ደግሞ ሙሉ በሙሉ ዲቫሊዩ የሚያደርግ ኮንሴፕቱን ወደ መሬት አውርዳቸው ስትመለከቱ ግን ብዙ ልዩነት የማያታዩባቸው በጣም ብዙ ነገሮች አሉ ለምሳሌ የዛሬ 2016 አካባቢ ያለኝ ዳታ ነው ተለውጦ ሊሆን ይችላል አሁን በእርግጥም ተለውጦ ይሆናል የኮካኮላ የሪሲፒ ማኔጀር የነበረ አንድ ሰው በአመት 80 ሚሊዮን ዶላር ይከፈለው ነበር 80 ሚሊዮን ዶላር ኦኬ የሰማሁትን ሌላ ነገር ደግሞ ልንገራቸው አሁንም በጣም እርግጠኛ የሆነ ዳታ ነው እኔ ሰው በአካል አላቀውም ግን የሚያውቀው ሰው ከነገረኝ ነገር ነው ተነስኬ የምነግራቸው ይሄም መቼ መሰላቸው የዛሬ አምስት ዓመት ገደማ ነው ስምንት መቶ ሺህ የኢትዮጵያ ብር የሚከፈለው ሰው ነበረ ተቀጥሮ ነው ታዲያ ስምት መቶ ሺህ ብር የሚከፈለው አንድ ኢትዮጵያዊ ነበር የት ነው ያለው እዚሁ አዲስ አበባ ከተማ ውስጥ ነው ያንን ስራ አልፈልገውም ብሎ ትቶ ወጥቶ ከዛ ስራ በጣም ተቃራሪ የሚመስል የጨዋታ አይነት ፕሌ ነገር የሚመስል ነገር እንደጀመረ ሰምቻ ቤቱን ጭምር አውቃለሁ መረጃውን በጣም ኢንትረስት ስላደረገኝ ለማወቅ ከነበረኝ ጉጉት ማለት ነው አሁን የሚገኘው የገንዘብ መጠን ወይም የሚመጣው የትርፍ መጠን ከሆነ የምንቆጥረው ክርስቲያኖ ሮናልዶ ቢዝነስ እየሰራ ነው ወይስ ተቀጥሮ ነው ያለው ካል ዋድ ሰይ እግር ኳስ ደጋፊዎችን አልጠየኩም? ምን ይመስላችኋል ስ ንግ ቢዝነስ ኤምፕሎድ ሳምር አሁን እንግዲህ ሁለቶቹ ላይተን የምናይ ከሆነ ማለት ነው ክርስቲያኖ ሮናልዶ ቢዝነስ እየሰራ ነው እየሰራ አይደለም አይደለም ኦኬ አንድ ዘይት ፋብሪካ ውስጥ ጠርሙስ የሚያሽግ ሰው ቢዝነስ እየሰራ ነው አይደለም አይደለም ነው ኦኬ እስኪ ቀስ በቀስ እየገባ እንሄዳለን ለመሰላ ያለንበት ፖዚሽን ያለንበት ቦታ ላይ ያለንን ሚና ማናቀው ከሆነ በጣም እንለፋለን ያሰብነውን ነገር ብንደርስበት እንኳ እንደደረስንበት አናቀውም በጣም በጣም መረዳት የሚያስፈልግ ነገር አለ እንዲህ ተብሎ ተተርጉሟል እንግዲህ እናንተ የተለየ ሀሳብ ሊኖራቸው ይችላል እኔም ራሴ ብዙ ዲፋይን ተደርገው መጽሐፍ ላይ የተቀመጡ ነገሮችን ባሉበት መንገድ አልወስዳቸውም በራሴ መንገድ እዲት አድርጌ ለእኔ እንደሚስማማኝ አድርጌ ወስዳቸዋል እንዲ ቢዝነስ ስ ፕሮስ want or need ride. አንድን ድግግሞሽ ሂደት በማካሄድ የሚጠቅም ነገር ለሰው ልጆች ማቅረብና መፍጠርና ያንን የፈጠርነውን ነገር ለሌሎች ያን ጉዳይ ለሚፈልጉ ሰዎች መስጠት ነው ይሄንን ሂደት ሂደቱን ፕሮሰሱን ነው ማለት ነው ቢዝነስ ብለን የምንጠራው ስንት ሰው ይስማማል ከዚህ ሀሳብ ጋር እጃችሁ ማሳየት ይችላላችሁ ስንት ሰው አይስማማም እሺ የተለየ ሀሳብ እሺ ሀሳብህን ብትሰጠን ያልተስማማበትን ኤግዛክት ቦታ ማለት ሴንሱ ምንድን ነው በድግግሞሽ የሚሰራ ምን ማለት ነው ዛሬም ነገም ከነጎዳ የሚለወጥ ሳይሆን በድግግሞሽ ሩቲናይዝ የተደረገ በድግግሞሽ የሚሰራ ስራው ግን ለምንድን ነው አንድ ለሌሎች ሰዎች ጠቃሚ የሆነ ነገር ነው ስንፈጥር የምንውለው ነገም ሲመጣ ያንን ነው ሪፒት የምናደረገው የተወሰኑ ማሻሻያዎች ምናምን ሊኖሩ ይችላል ሜጀር ፕሮሰሱ ግን እንዳለ ሆኖ ለሌሎች ሰዎች ግልጋሎትና ጥቅም መስጠት የሚችል ነገር መፍጠርና ፕሮዲስ ማድረግ ነው ቢዝነስ ማለት ይላል ይሄ እንጂ እሴት ፈጣሪውን ጥቅም የሚያመለክት ነገር የለም ነው መሰለኝ የምትለኝ ኦኬ አገለገለ ሌሎች ሰዎች ለሚጠቀሙበት ግልጋሎት መዋል ለሚችል ነገር ፈጠረ ሰጣቸው ከዛስ ያቺ ወደ ሰውየው የምትመለሰው ነገር አልተመለከተችም ነው እሷን ነው ፕሮፊት ያልካት ዳስ ወንደርፉል ሌላ ሀሳብ አለ የምትጨምሩበት እዚህ ላይ እሱ ያለው ግልጽ ነው አደለ ተስማምቶኛል እንትኑ ይሄ ቫሊዩ መፍጠርና ለሚፈልገው ሰው መስጠት ግን ሰውየው እስከዛ ሰቶ ሰቶ ሰጥቶ ባዶ ሊቀር ነው ፕሮፊት መኖር አለበት ነው ያንተ ባባ ኦኬ ወደ ውስጥ እየገባን እንሄድና ቢዝነስ ምን እንደሚመስል በዲፊኒሽን ከምንነጋገር እኔውና እስኪ ወዴት እንደሚያመራ እንመልከት ከዚህ አሁን ካለው አሁን ከተነጋገርንበት ተነስተን ዲፋይን ካደረግነው ቢዝነስን ይሄ ማለት ነው ቫሊዩ አለ ይሄንን ቫሊዩ የሚፈልጉ ሌሎች ሰዎች አሉ ሁለቶቹን ማጣመር ነው ቢዝነስ ሁለቶቹ ኢንተርሴክት የሚያደርጉበት ቦታ ነው ቢዝነስ ኦኬ አሁን እዚህ ውስጥ ያልተነገረ ግን የተመለሰ ጥያቄ ያለ ይመስለኛል ዋት ዝ ቫሊዩ ክርኤት አደረግኩ ዴሊቨር ማድረግበትን መንገድ ፈለግኩ ከዛ በኋላ ሰጠው ያን የተቀበለው ሰው ዝም ብሎ ነው ይዞ የሚሄደው እንደው በዓለም ላይ ከምታቁት እስካሁን ድረስ ካለው ታሪክ እንዴት ነው ነገሮችን እንትን የምትሉት አሁን ለምሳሌ ሱቅ ውስጥ ይመጣ እና አንድ ሰው ሱቅ ውስጥ የደረደራችሁ ጥቃ ብስኩት ፈለገ ያችን ብስኩት እስኪስጠኝ ይላቸዋል የትኛዋል እጭኛዋል ታመጡና ትሰጡታላችሁ እግዚር ስትልን ብሎ ወደ ቤቱ ነው ሄደው እንትን ኦቪየሱን ነገር ነው እየጠየኳቸው ያለሁት ያደርጋል እሺ በጣም የሚያምር ልብስ ያሰፋ አንድ ሰው አገኛችሁ ብለን እናስብ የት ነው ያሰፋት እች ልብስ እንዲ የሚባል ቦታ በዚህ በኩል ታጥፈ እንዲህ አይነት ቦታ እንዲህ አይነት ቁጥር ትሄዱና የምትፈልጉትን ልብስ ትመርጡና ታሰፋላችሁ ልብስ ከዛ በኋላ ቀኑ ሲደርስ ሄዳችሁ ትወስዳላችሁ በጣም እንደው እጅህ የተባረከ ይሁን ምን አይነት አዋቂ ሰው እንዴት አድርገ እንደተኮስኮ ስፌቶችን እንዴት ስትሬት በጣም አስገራሚ ነገር ነው እንዲያው የበለጠ እንድትራ እጅ ይባረክል ልብሱን ይዛችሁ ትሄዳላችሁ እናደረጋለን ኖርማል ይደረጋል አይደረግም የነፃም ምግብ እኮ ቢሆን ማለት ነው ሰርግ ሲሄዱ ሰዎች ይመርቃሉ አይደል ዳስ ቢዝነስ ቫሊዩ ክሬት ሲደረግ በአንድ ሰው እና ያን ቫሊዩ ለሚፈልገው ሰው ስንሰጥ ያ ሰው የሚሰጠን የሆነ ነገር አለ ኦቪየስ ነው በጣም ለውይይት ነገር ነው ቢዝነስ ማለት ሁለቶቹ ኢንተርሴክት የሚያደርጉበት ቦታ ነው የተወሰነ እኔም የምስማማበት ነገር አለ እዚህ ላይ አንድ ሰው ለምሳሌ በዚህ በኩል ተርፎ የቀረው ኒድ ምንድን ነው ማለት ነው ሳይሟላ ላ የቀረ ኒድ ገበያ ውስጥ ቢኖር ሌላ ቢዝነስ ማለት ነው አደለ ወይ በዚህ ሰው ይችላል። ወይሌላሰውሊሞላይችላል በዚኛው በኩል የቀረው ምንድን ነው ሰውየው ሊያመርተው ሊፈጥረው ይችል የነበረ እሴት አገልግሎት ግን ተፈጥሮ ለገበያ ያልቀረበ ሰውየው አእምሮስጥ ምኞት ውስጥ የሚመላለስ ግን በእሴት መልክ ፓኬጅ ተደርጎ ለሚጠቀመው ሰው ያልደረሰ ነው። ሁለቶቹንም የሚያሟላው ቫሉ ክርኤት ተደርጎ ለሰውየውም የደረሰው ሁለቶቹን ተሴክ የሚያደርጉበትን ቦታ ቢዝነስ ብለን ጠራለን ዋ ቢዝነስ ኦኬ በዚህ ዴፊኒሽን አንድ ተቀጥሮ የሚሰራ ሰው ቢዝነስ እየሰራ ነው እየሰራ አይደለም ቢዝነሱ የተለየ ነው እንጂ ቢዝነስ እየሰራ ነው ምንም ጥርጥር የለውም ወይ ትምህርቱን ወይ ልምዱን ወይ ስፔሻ በራሱ መንገድ የተማረውን ክህሎት ለገበያ አቅርቦ ለገበያ የሚያቀርብበት መንገድ ሊለያ ይችላል ማስታወቂያ ሄዶ ተከታትሎ አይቶ አፕላይ አድርጎ ከሚወዳደሩት ሁሉ አልፎ የቅጥር ፎርም ሞልቶ ተፈራርሞ ነው አይደለ እዛ መስሪያ ቤት ውስጥ አንተ ስራና ብቻ እንዳመጣኸው ውጤት እንከፍላለን አይባልም ዋጋ ይቆረጥለታል ለምኑን ዋጋ የሚቆረጠው ለሰውየው አደለመችም ሰውየው ከሚከፈለው ደሞዝ በጣም ይበልጣል ቫልብል ነው ሁሉ ሰው ይህንን ሪስፔክት ያደረጋል ግን የሚከፈለው ኢኮኖሚክ ኢንቨስትመንት ስለሚታይ ሰው ለቢዝነሱ ዓለም ላወጣሁት የገንዘብ መጠን ያህል ወይም ከሱ ለሚበልጥ ነገር ይመልስልኛል ብሎ ተስፋ ያደረገበትን ያህል ደሞዝ ይቆርጥለታል ደን በየወሩ ይቀጥላል አሁንም አድ የሚያደርገው ቫሊዩ የሚፈጥረው ቫሊዩ እየጨመረ እየጨመረ ቢሄድ ከካምፓኒው በኩል የሚጠበቅ ሌላም ነገር አለ ወይ ደሞዝ ይጨምርለታል ወይ የተለየ በነፊት ፓኬጅ ዲዛይን ያደርግለታል ወይ ነገር ያደርጋል ስ ማለት ነው የምሰጥህ ቫሊዩ እየጨመረ ከሄደ ለእኔ ደግሞ ሪተርን የምታደርገው ሃርቨስት መጨመር አለበት ዳስ ዘዲል የትኛውም የሰው ልጅ ህይወቱን ኢንቨስት የሚያደርግበት ነገር ቢዝነስ ሰዎች ቢዝነስ በነገራቸው ኦኬ ነን ፕሮፊት ኦርጋናይዜሽን የሚሰሩ ሰዎች ቢዝነስ ነው የሚሰሩት ቢዝነስ አይደለም የሚሰሩት ቢዝነስ ፎር ፕሮፊት አለ ቢዝነስ ፎር ነን ፕሮፊት አለ ቢዝነስ ነሰሰር ፕሮፊት ጀነሬት የሚያደርግ ነገር ማለት አይደለም ግን ቢዝነስ ካለ ፕሮፊት አይሰራም ነን ፕሮፊቶች እንኳ ቢሆኑ ማለት ነው አሁን የቢዝነስ ሞዴሉ ይለያል እንጂ የአካል ጉዳተኞችን የአእምሮ ህሙማንን እንትን የሚያደርገውን መቄዶኒያ ብትወስዱ ያ ካለ ገንዘብ መገንባት ይችላል ያ ሁሉ ሺ ሰው መመገብ ልብሳቸውን ማልበስ ማጽዳት ሲያርፉ ከማሳረፊያ ወጪዎች ጋር የተያዙ ነገሮችን በሙሉ ከቨር ማድረግ ገንዘብ ይፈልጋል አይፈልግም ይፈልጋል ስለዚህ በመነገድ በመነገድና በማትረፍ መንገድ አይምጣ እንጂ ያገንዘብ ከሆነ ቦታ መምጣት አለበት ማለት ነው ዛ ራት ስ ቢዝነስ ፎርነም ፕሮፊት ቢዝነስ ማለት የግዴታ ካወጣ ነው እኛ ራሳችን ካወጣ ነው ወጪ ተቀንሶ የገባው ገቢ የሚመጣው ልዩነት ወይም ፕሮፊት ማለት አደለም ት ዝ ት ንስት ር ላፍ ን ፎ ሴክ ኦፍ ምፓክቲንግ ር ፒፕልስ ላፍ ይሄ በቀጥታ ለገንዘብ ሲሆን ዝነስ እያንዳንዱ ሰው ከተማሪ ጀምሮ ኤሌመንታሪም ከጂም ከሚማረው ህፃናት ጀምሮ ሁሉም ሰው ቢዝነስ ነው የሚሰራው የምንሰራውን ነገር እያንዳንዱን አሁን እዚህ ጋር በምነጋገርበት መንገድ ብንቃኝና በዚህ በኩል የሚመጣው ወይም ደግሞ ከኛ በተቃራኒ በኩል የሚመጣው ነገር በሙሉ እኛ ካበረከት ነው ከኛ ህይወት ውስጥ ፍሎ ከሚያደርገው ነገር ጋር ፕሮፖርሽናል ነው ብለን የምናምን ከሆነ ደሞዛችንን ብሌም ማድረግ እናቆምና ቢጊን ቱ ክሪኤት ዲፍረንት ይሄ ነገር የገባ የእውነት ፕራክቲካል የሆነ ነገር ነው የጀመርኩት ከዚህ በፊትም በተደጋጋሚ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ ነበር ማስተምረው አለኝ ብዬ የማስበው ነገር ነበር ዝም ብሎ ክላስ ውስጥ ገብቶ ሌሎች ሰዎች ከጻፉት መጽሐፍ ላይ የሆነ ነገር አንብቦ መልሶ ከመንገር እኔ የነገርኳችሁን ደግሞ መልሳችሁ አምጡ ከማለት የሚያልፍ ነገር ከንየወት መውጣት እንዳለበት አስብ ነበር ደናይ ብጋን ዱንግት አልተከፈለኝም ዛ መጀመሪያ ሲጀምር ር ሴሚናሮችን ማካሄድ ጀመርን ይሄ እኛ የምናበረክተው አስተዋጽኦ በእኛ እይታ በእኛ አይን በሌላ ሰው አይን ሲታይ የእውነት ውጤት ያመጣል የእውነት ሴት ይጨምራል የእውነት ህይወት ያሻሽላል የእውነት የሆነ ገይን ለሰው ልጆች ይሰጣል ወይስ የእኛ እይታ ስለሆነ ነው ዋንት ከዛ በኋላ ተማሪዎችን መጥራት ጀመርን የመጀመሪያ ቀን የመጡ ተማሪዎች ከ ተማሪ ውስጥ ብዙ ሰዎች 11ቹን ተማሪዎች ሲያዩ ግቢ ውስጥ ከሚንጋጋው በጣም ብዙ ተማሪ አንጻር 11 ተማሪ ማለት በጣም ትንሽ ነው ከዛ በኋላ ለሊቱ አላደርኩም ያን ሽን ለማቅረብ በቴክስት ከመሞላቱ የተነሳ በጣም አሰልቺ ነበር ይገርማቸል ከመጨነቀ የተነሳ ማለትነ ዛ ቀጥ የሚቀጥለው ላይ እየጨመረ መቶ አዳራሾች እስከሚሞሉ ድረስ ተማሪዎች የጨጨመረ መጡ ከዛ አልፈን ከውጭ ሰዎችን በነፃ ጠተን ማስተማር ጀመርን እዚም ውስጥ አሉ ሁለት ሰው ሰው እነዛ ሰዎች ያንን ቫሊው በትክክል ቫሊዴት ማድረግ ጀመሩ ይሄን የምትሰራውን ስራ እዚህ ድረስ ከምታመጣን አንተም ከምትለፋ ለምን ከተማ ውስጥ አዳራሽ ተከራይታ ታሰለጥንምና ዋይዶ አንዳንዶቹ የሚሰጡ ምስክርነቶች እኛ የሴሚናራችን ኮንሴፕት ይነካል ብለን ካሰብናቸው የህይወት መስኮች ውጭ ነበር አንዳንዶቹ ለብዙ አመት እንደ ባህሪያና እንደ ባሪያ ሳዳሪ ተዳደሩ የነበሩ ቤተሰቦች ሙሉ ለሙሉ ሂል አድርገው ልክ እንደ ባዕድ ከውጭ እንደሚመጣ ሰው እንደ እንግዳ ሰው ይታይ የነበረ አባት ቤት ውስጥ ከልዩ ጋር መጠቃቀፍና ሰውነት ለሰውነት መነካካት ኮምፕሊት ሊኛ ያልጠብቅነው ነገር ነው መሆን ምክንያቱም እሱን አላቀንምኛ ያ ነገር ወዴት እያመራ መጣ ለካ የምንለው ነገር ልባችን ውስጥ ፊል የምናደረገው ነገር ኩድ ሪ ቱ ያ ጅማሮ ነው ማለት ነው ወደዚህ አሁን እናንተ ወደምታዩት ነገር ያደገ ት ቫው ባላችሁበት ቦታ በነገራችን አሁን ባለንበት ቦታ ቫው ክሬት ማድረግ እንደምንችል እርግጠኛ ካልሆን ያንን በተግባር ማስገንዘብ ካልቻል ምንም አይነት ዋስትና የለም ከዛ መስሪያ ቤት ከለቀቅም በኋላ የሆነ ነገር ክሬት ማድረግ እንደምንችል ምንም ነገር በዚህ ዓለም ላይ ለማድረግ ያለው ጊዜ የትኛው ጊዜ ይሄኛው ጊዜ ነው ቢልድ ቢዝነስ ዱ ና ስለ ትልልቅ ቢዝነሶች ስለ ካምፓኒዎች አጀማመር እንዴት እንደጀመሩ እንዴት እንደተቸገሩ እነማንን እንዳናገሩ እንዴት እንደተሸፈባቸው ከዛ በኋላ እንዴት አርጎያን እንደተወጡ እንዴት ገንዘብ እንዴት ፈንድ ሬዝ እንዳደረጉ እንዴት እንደጀመሩ እንዴት ታለንት እንደጠሩ ይህን ሁሉ ያደረጉበትን መንገድ ማወቅ ትፈልጋላችሁ መቼ ነው ያን ማድረግ የምንችለው ና ከዚህ ገብታችሁ የምትጀምሩት ነገር ነው ነገ ውስጥ ፍሬ የሚያፈራው ሌላ ጊዜ የለም ብዙዎቻችን የዛሬ ዓመት የሆነ ነገር የሚፈጠር ይመስለናል ለ መሬት ተሽከርክራ ወደ ነበረችበት ቦታ ትመጣለች እንጂ ፀሐይን ዞራ የሚቀጥለው ዓመት ውስጥ የሚፈጠር ምንም አይነት አዲስ ነገር የለም እኛንን አዲስ ነገር ይዘን ወደ ጉዞ የምንቀላቀል ዳስ ቫሊዩ ክሬት ማድረግ እንደ ነሰሲቲ ስላልሆነ አብዛኛው ሰው ስላየሁት በደንብ አድርጌ ነግራቸዋለሁ ሚኒማሙን ማሟላት ከቻላችሁ መንግስት መስሪያ ቤት አትባረሩ ሚኒማሙን እንዳያስባርር ሊያደርግ የሚችለውን ሚኒማም የሚጠበቅባቸውን ነገር ከሰጣችሁ ከዛ በላይ የሚያደርጉ የሉም ብዬ ዲስክሬዲት ያደርግ አለ እንትን ሁሉ ምነግራቸው ህጉም በጣም ወጣ ያለ የህገወጥነት ነገር ካላሳያችሁ በቃ አላ አደል ደርበብ ያለ መካከለኛ የሆነ ሰርቪስ ማቅረብ ከቻላችሁ ዩአርጎንግ ስ ር ለስንት ተካላችሁ ፎር ፎርኤቨር ፎር አስ ሎንግ አስ የመጨረሻው ደብዳቤ እስከምትመጣ በለሆሳስ የምትጻፍ ደብዳቤ አለች እስከ ዛሬ ስላገለገልከን እንዲ እንዲንዲ እንዲ አድርገ አውትስታንዲንግ ሰራተኛ ሆነ ያገለገልከልን አንረሳው አሁን ግን እድሜው ለዚህ ስለደረሰ ቀኑን ጠቅሰው ማለት ነው ከዛሬ ጀምሮ በጥውለታ የተገለሉ ይላል ቃሉ መገለል ካልፈለጋችሁ በስተቀር ሃፍ ቱ ቢጊን እኔ መገለል መቼም አልፈልግም በጡረታ መገለል መቼም አልፈልግም ስለዚህ ነገ የሆነ ነገር ይዞ ይመጣ ይመስል ሰው አይኑን ጨፍኖ እስከዛ ቀን ይጠብቃል ደሞዝ ጭማሪ የሚጠባበቀው ሰው ይባስ ብሎ ወደ 7 ነው 0 ይወርል ታ ስወ ስ ት ፍ የስራ መዘርዝራችን ማይጠብቅብን ግን እኛ ፕሮዲውስ ማድረግ የምንችለው ነገር እዛው በሥራ ቤት ውስጥ ብናደረግስ ወዲሁኑ በደብዳቤ ሪኮግናይዝ ላንደረግ እንችላለን ላንሞገስ እንችላለን ምናምን ላንባል እንችላለን ግን አቅማችሁ የሚችለውን ያህል? ራሳቸውን ካልተፌት ብታደረጉና መፍጠር ብትችሉትን ማክሲማም ነገር ብትፈጥሩ ስጥ ዋ ውልሃበት ዩ ያ መስሪያ ቤት የዛ ግቢ አጥር ይዞ የሚያስቀራቸው ይመስላቸዋል ቀኑ ሲደርስ ልክ እንደተነፋ ባሉን ታቃላቸው አደ ይሄ አየር ላይ የሚሄዱባቸው ጋዝ የሚነድባቸው ልክ ያ የሚነደው ነገር ከባሉኑ በላይ ካለው አትሞስፈር በላይ ሲቀል ባሉኑ ከመሬት ላይ ን ፕሮዲሲንግ ቫ የማንንም ደብዳቤ መጠበቅ አያስፈልጋቸሁም ት ላ ራሱ ፈልጉ የመጠል ቀኑ ሲደርስ ያ ቦታ ስለማይዛችው ል የግልም ቢሆን ይሄ አሁን የመንግሥትን ያልኩት ለህዝብማገልገል ግል መስሪያ ቤት ውስጥ አገለገል ኒጂ ውስጥ ያገለል በመንግሥት መስሪያ ቤት ውስጥ አገለገል ምን ያገለግለው ማንን የሰው ልጆች መስራ ቤቱ ከሰጠን የጆብ ዲስክሪፕሽን የሚያልፍ ነገር ምንሰራ ምን ይሆናል የምንጎዳ ይመስላችኋል ይሁላችሁ ፖቴንሻል አይጠራቀምም ስንሰራ ነው የሚወጣው ልክ ጡንቻ እንደ መስራት አሁን ጡንቻችንን በመቆጠብ ጡንቻ ይወጣል እ ምንም ነገር እንዳይነካ ብትቆጥቡ ጡንቻ ይወጣል አይወጣው በደንብ ብትጫኑት ዲማንድ ብታደርጉ ከላዩ ላይ ባመማችሁ ቁጥር የህመሙን ዳርቻ በገፋችሁ ቁጥር ጡንቻችሁ እየጨመረ ሄዳል የሰውነት ግንባታ ላይ የሰራችሁ ሰዎች ታቃላችሁ የሚያስረዳ ሰው ካለ ጥሩ ነው የህመሙን ዳርቻ በገፋችሁ ቁጥር ጡንቻችሁ እየነበረ ሄዳል አንድን ያልተጠበቀብን ነገር ግን እኛ የምንችለው የሚመስለንን ነገር ባደረግን ቁጥር ህይወታችን እያደገ ሄዳል ለምን ቢባል ግሮ የምንሰራው እያንዳንዱ ነገር ኳሊቲ ያለው ስራ ይሆናል ሰዎች ሆን ብለው እንኳ ያን ነገር እንዳላዩ ዝም ሊሉ ይችላሉ የተወሰነ ጊዜ ከተወሰነ ጊዜ በኋላ ግን መደበቅ የማይቻል ትልቅ ተራራ ይሆናል ያእናንተ የምታደርጉት ነገር የዛን ቀን ነው ያ ያደረጋቸውት ነገር አንድ ቀን ፔባክ እንደሚያደርግ የምታቁት ቢካዝ ላይፍ ቢዝነስ ማንኛውም ህይወታችንን ዩኒቨርስቲ ያደረግንበት ነገር ቢዝነስ ነው